انزي كمنتي ايجن سرنشاغ جياغا كمنتي ايجن سرنشاغ كانو كمنتي ارسنا سمبا جوخل شينا كاشي الشق يه جانو كمانت ميديا نو جانو كمانت ميديا بكمانتي مانا نتنا يراسا استرادر انكسك اسي زوريا ليولي يوزاقا واجن يا كاربان ዛሬ መጋቢት 16 ቀን 2011 ዓመተ ምህረት አንድ ልዩ ዘገባ ይዤላችሁ ቀርባለሁ። ልዩ ዘገባው የሚያጠነጥነው በአጼ ቴዎድሮስ ማንነትና የትግል ሂደቶች ዙሪያ ይሆናል። ይህንን ዝግጅት ያዘጋጀውላችሁ ከአቶ አየልኝ ተሰማ ጋር ባደረኩት ቃለ መጠይቅ መሰረት ይሆናል። ዝግጅቱ ስለ እመቴ አይከል ጉዳይ ያነሳል። ሌሎችም ጉዳዮች አሉት። አብራችሁ ቆዩ ትደሰቱበታላችሁ አንደናው ገዳ አይ ገዳ አንደናው ገዳ አይ ገዳ አይ ኩሻን ቸፉሪ አይ ገዳ ትያማት ገና አይ ገዳ ትኹራት ገው አይ ገዳ ናክዳን ግርጊና አይ ገዳ ያበሳ ገዳ ዘር አይ ገዳ ያራሻን ደፋራሽ አይ ገዳ እድሜያት ስንቱን አላሁ? የኔ እንግዲህ ምናልባት 82 83 መሰለኝ። የት ነው ተወልደ ያደጉት? ጭልጋ አሁን ጊዮርጊስ ይባላል። አረና ጊዮርጊስ ወይም አርሁና ጊዮርጊስ ይባላል። አሁን ማርሁና ብለውታል። እንደኛ አርሁ ወንድ ወይምባል ቁጥር አለ። የዛም ቁጥር ሊሆን ይችላል። የዘራችን አንደጋገር ሊሆን ይችላል። ግን ሽማግሌዎች አረና ጊዮርጊስ ምለው አርሁና ብለውታል ብለው ነበር። አሁን ደግሞ አሻሻልን ብለው ማርሁና ብለውታል። እንግዲህ እንደነው ተወልድኩት። ቁማንቶች ደግሞ አርሁና ስለሚሉ አርሁ ወንዶ ሸመነው ለጉዙቅ ብለው ቁጥሩ ቁጥር ስላለ የኛ አባቶች ቋንቋ ነው ብለው አባቶች ነግረውኛል። የሆነ ሆኖ ያው አረናም ተባለ አርሁናም ተባለ። አሁን ደግሞ በዘመኑ ተሻሽሎ ማርሁና ብለውታል። ማር ከሆነ መልካም ነው። የቦታዎች ስም እንደነበሩ ሲቆይ ጥሩ ነበር። ያው ሲቀያየር መጥፎ ነው። ነበረ ሻለቃ መላኩም ይባል እዚህ ሀገራችን ያስተዳድር የነበረ እንግዲህ ሁሉ አብዮት መንደር አብዮት ፋና አብዮት ጎጥ ማንቸስ ይያለ አንግልና የመንደሩን ታሪክ ሁሉ እንዳበላሸው ሳይሆን በጥንቱ እንዲጠራ ማን ነው ይሄን ሁሉ እኛ የመንደሩን የኖር ማይተም አስቀርሳለን እንጂ ስም ለውጦ መቻለ ለጥቋ ቢወጣና ለጥቋ ቢወጣንትስ ያጥቋ እንዴት ይወዳል ብሎ በሰሰላ ላይ ሻለቃ መላኩ ሲወቅስ እኔ ያውቃለሁና ተራራጅ ሆነ ተሻልነ ለማለት ይሁን። በዘመነ ገርግ ተጀመረ። አሁንም ይበልጥ እየባሰ ሀገራችን ስም ለዋውጠው እዚህ አይከለ ተንባ የሚባል ስም ይወጣውቃለህ? አላውቀውም። ያው አረሰምቸው ማለት ዛሬ ስሉኝ ነው። እሺ አው ይሄ አይከልም ትንሽ ወጣ ብለ ወደ ገዛ ሆ ተምባ ይባላል። ይሄ ማለት ተምባ ምንም ባማርኛም በቅማንተኛም ፍች የለውም። አልቆው ስም የመለወጥ የሚያደርጉት ነው። ከምባ ሊሆን ይችላል። ከምባን ተምባ ብለው ለወጡት። ከምባ ማለት ብርድ ማለት ነው በቅማንተኛ። አው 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 ብርድ የሚለውን የብርድ ቦታ ነው። ብርድ የሚለውን ተምባ ብለው
ايه عمارين يكونوا بلاي ولادونا يبلا الشبن አዎ አይ አሁን እንግዲህ ጥያያችን በተሳካ መንገድ ከተመለሰ ይስተካከላል እኮ ማን ይሄን ችግር ያለው ይስተካከላል እና እንግዲህ የምትፈልገው ካጽመይ ሊሆን ከአጼ ቴዎድሮስ ይሁን መንሻ ይዞ ማውቆን ሽማግሌ ሲፈማውቱን ለነገር ይችላል እስ እንግዲያው የአጼ ቴዎድሮስን ለዛሬው እንደው የአጼ ቴዎድሮስን ታሪክ ከመነሻው ጀምሮ እስከ ፍጻሜው ቢነግሩኝ እንግዲህ አጼ ቴዎድሮስ እናታቸው ቅማንት ናት። የኛ ቅማንት ናት። እንግዲህ በድሮ የተጠመቀ ሰው ተመልሶ ቅማንት ወይም እስልምና የተቀበለ መሐመድ የተባለ ሰው ተመልሶ የቀድሞ ስሙ ወልደ ማርያም ስለማይባል ምሳሌ ነው የምጠቅስልህ። የእኛም ቅማንት ደግሞ የተጠመቀ ከሆነ ወዲያው የሰጡትን አጥማቂው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አነ ቀምቀ ከካህኑ ወልደ ማርያም ይኩን ስምከ ወልደ ገላውዲዮስ ወይም ወልደ ስላሴ እንዳለው ያንን ነው የሚቀጠል እንጂ ወደ ቀድሞ ስሙ ስለማይመለስ ቴዎድሮስን የተጠማቂ ልጅ በመሆኑ ደፍሮ ቅማንት ማለት ያቃታቸው እንጂ በእናቱ በአባቱ ቅማንት ነው ቴዎድሮስ። ብዙ ሰዎች እኮ ቴዎድሮስ ቅማንት እያሉ አሁን እንኳ ፍቅሬ ቶሎሳ አማራና ኦሮሞ አንድ ነው ከሚለው መጽሐፉ ላይ ከሄደ በኋላ ምንድን ነው ያለ ፍቅሬ ቶሎሳ ገሌ ነው ገሌ ነው ሳይል ቴዎድሮስ አማራ አይደለም ነው ያለው። ባጭር ነው ያስቀምጠው። እንደጋጌጤ ደግሞ የቅማንት ህዝብ ታሪክ በሚለው መጽሐፉ አጼ ቴዎድሮስ ሰራዊቱ ሙሉ በሙሉ ቅማንት፣ የኃይል አዛዦቹ ቅማንት፣ ሚኒስትሮቹ ቅማንት ይህን ሰው ማለት ነው ብለው ብሎ ለጥናት ነው በር ከፍቶ ያስቀመጠው። አዎ እንግዲህ ይህን ካለ ቴዎድሮስ ዳሞት በሚባል ሹማን ነው ደፈጫ ዙሪያ በጎንደር በስተ ምስራቅ ባሉ መንደሮች እንደተወለደ ነው። እንግዲህ ዛሬ ግን የታሪክ ስርቆት እንፍራዝም የሚሉ አሉ። አሁንስ ደግሞ ብለው ብለው ደብረ ታቦርም ለማለት ቀርቷቸዋል። የታሪክ ስርቆት ነው እንግዲህ እየተካሄደ ያለ እና አጼ ቴዎድሮስ አሁን እንደዚያ ነው ደግሞ ደጃች ክንፉ ጋር የመለየ ያሉ ደግሞ እዛ እንደተወለደ የሚያደርጋሉ። ይህ ነው ዞሮ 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 ግን እኛ ብናውቀው ሽማግሌዎች የነገሩን ቴዎድሮስ ያው አድጎ በዚህ በረሃ ሱዳንና ኢትዮጵያ የሆነ ውጊያ አድርገው በዚያ እንትኑ በጦርነት ያደረገው ጀብዱ ታውቆለት የጎንደር የጎጥ መንግስታት በተነሱበትና ጎንደር የነበረው መንግስት ማስገበር ባቃተበት ጊዜ ገዥ የነበሩት ሴጌ ምንትዋብ የተባለች ጎንደር ዘውዱን ይዛ ራሳሌ የተባለ አማቿ ደብረታቦር ሆኖ ጎጃምን ይህ ደግሞ ጋይንትን ማለት ነው ይቆጣጠር እንደነበረ እና የምንትዋብ ትእዛዝ ውስጥ የነበሩ የኛ የጸጋ ቅማንቶች ደጃዝማች ወርቄ ጓሉ፣ ደጃዝማች ፀሐዩ፣ ደጃዝማች አላዛር፣ ደጃዝማች ገንበሩ፣ ቢትወደድ ዋሴ የመሳሰሉ ወደ ሰባት ደጃዝማቾች ናቸው። የአማረ ጣሱ አባት ስማቸው ወግድራሪ ማንጣሱ የተባሉ ናቸው ያጫወቱን። እነዚህ ጀግኖች ከምንትዋብ ጋር አንዳንድ ቅሬታ እንዳላቸው ሲወያዩ አፍ መፍቻ ቋንቋው ቅማንተኛ ስለነበረ ቴዎድሮስ በምስክር የሚነጋገሩትን ሰምቶ ያበረታታቸዋል። እነሱም እንዲያው ከኛ ግባ ብለው ተሰሪ የሚባለውን በበጋ የየደንበሩን ጠብቆ የላደው ሰራዊት ክረምት ተሰሪ የሚባለውን ይዞ ወደ እየመንደሩ ስለሚሄድ እነዚህ የጭልጋ ጀግኖች ወደ ቅድም የዘረዘርኩልህ ወደ ጭልጋ ሲሄዱ ምክክል አድርገው ከዚያው ሰራዊቱ እንደከረመ እዚያው ያዙት ይልና እሱን አለቃ አድርገው መርጦና ልሉት
كدمبيان غولان باكنستو لسو ايكل كتما واركا اللهم سلاسي يتكسر مستني يتفكر وزا زوريانو بكم انتن يقام قارتش انا برمتراتون شاد الوي كرموتنا ميبالو كزا ودا ما تاسوه كواس اللاسي بتلالو بدمبيا منطقة التايات اهم وردو تقبلتنا ياو لك انك تدان المرأة ابا كلبا كميبالو لك ان يزبع زودي كلبا ابات بيتشدو እንግዲህ ከፈጣሪው ለመጀመር ፕሮግራም ለድፈው ለድፈው ለመንቀሳቀስ በዝግጅት ላይ ያሉ የኢንስቲቱ ወንድ የተባለ ይሄንን የሴት ልጅ ኮሶሻል ልጅ ያመጣልሁ ብሎ ፎክሮ እንደመጣ ይሄንን እንትን ሲደርሳቸው ምሽቱን ተዋበችን ለአባ ኮልባ አደራ ሰጥቶ አጎቱ ናቸው ነው የሚሉት ዘመዱ እንደሆኑ ነው የሚነገረው። ለእሳቸው አደራ ሰጥቶ ያው ጀግኖቹን ይዞ ወልደ ፈጣሪ ከተባለው ቦታ ላይ መጣው። ወልደ ፈጣሪ ማለት ከሰራባ ወደ ስንኳ ወይም ወደ ግንፍ መውረጃ አካባቢ ማለት ነው። እሱን መጣውና ከዚያ እንደገና ኃይል ለማሰባሰብ እንግዲህ እንደሆኑ ጠጥሮ ዝም ብሎ አማራሪ በማለት ሳይሆን ያኔ ደምዲያም ቢሆን የወንበር ወንበር የነበረበት አልፋም ቢሆን እንደዚህ ወንበር የነበረበት ቅማንትነቱን የሚተዋወቅ በመሆኑ ኃይል ለማሰባሰብ ወደ ጣቁሳ ወደምን እየተንቀሳቀሰ ሲጀምር ንግስቲቱ ተቦ ብላ ደግሞ ወደ ደልጊ ገስብሳ መምጣቷን ይሰማና እሷን ደግሞ መጥቶ የእሷን ኃይሎች የሚጠረጠሩትን አብርሃም ባህን የሚባለው ተራራ ወስዶ እንዲታሰሩ አድርጎ ባልቴቷ ግን የዚች ንግስቲቱ የልጅ ልጅ ስለሆነች ተዋበች የራሳሪ ልጅ ስለሆነች ምሽቱ ምን እንትና ተዋበች ወደ ምን ጥዋብን ባልሴቷን ወደ ጎንደር መልሶ ያው እነዛ የሚጠረጠሩትን በዚያ አብራን ባንድ አሰረ። ይሄ ነው የሚጠረከው። ከዚያ በኋላ ራሳሊ የጎንደሩ መንግስት ከተመጣ የሚቀረው የእሱ ስለሆነ ደጃዝማች ጎሹ የተባሉትን የአገው ምድር ገዥ ዳንግላ የነበሩትን ደምቢያን ጨምሮ ይሾማቸዋል ጎንደርን። ደጃዝማች ጎሹ እንግዲህ የጎጃመንና የጎንደርን ክፍል ኃይል ስላሰባሰቡ በረቱ። እነዚህ የጥንጋ ጀግኖች እነ ደጃዝማች ወርቅ የጓሉ ቅድም የዘረዘርኳቸው እነ ደጃዝማች ፀሐዩ እነ ደጃዝማች አላዛር እነ ደጃዝማች ጀንበሩ እንደ ቢትወደድ ዋሴ የመሳሰሉና ኋላም በጊዜው ምን እንደነበሩ አላውቅም። በኋላ በጀግንነት በልጠው የወጡት ራስ እንግዳ ጨንጮቄ ናቸው። ግንብ የሚባል ነው የሚወለዱ እነ ራስ እንግዳ ሁሉ ያሉበት ስብስብ ተደርጎ መተው ራሳሊን ማነው ደጃዝማች ጎሹን ይገጥማሉ። የጋልናት ጎሹ ኃይሉ በረታና የኛን የቴዎድሮስን ሰራዊት በተለይ በቀኝ ረድፍ የነበረውን የጋልናት ወርቅ የጓሉን ጦር በግራ ረድፍ የነበረውን የጋልናት ፀሐዩን ጦር ተረባረበበትና የኛ የቴዎድሮስ ሰራዊት ተበተነ፣ መማረክ ጀመረ። በዚህ ምርክ ላይ ባላምባስ ደግሞ የተባለው ጀግና የቤዛሆ ተወላጆች ልጅ የሆነው ገልሞ በጦር ተወግቶ ነበር ይባላል። ፈረሱ ላይ ወጣና ፈረሱን ሲቃኘው ቃዳ ቃዳውን ሲራመድ እንዳለ የሄነን የጋለ ፈረስ ወደ ጠቅላይ ጦር ሰፈሩ ወደ ደጃዝማች ጎሹ ሲያዞር ደጃዝማች ጎሹ ቦት ላይ ሆነው ልኩን ይመለከቱ ነበርና ቀደሳቸው አንገታቸውን። ወሽ ወደቀ ሲባል
እንደገና ምርክ ወደ ቴዎድሮስ ዞረ። ይሄ በመሆኑ ጉራምባ ገዳ እንደነገሩ ተባለና ከመረታቸው ወይም ከመውደቅ በኋላ ማለት ነው። ጉራምባ ገዳ እንደነገሩ የተባለ ለዛ ነው። እሺ። ከዛ በኋላ ይሄንን አድርገው ተመለሱ። ወሹ ወደቀ። የቴዎድሮስ ጀግኖች ወይም ቴዎድሮስ ድል ተቀዳጀ በበላም በራስ ገልሞ የሰሪ ባላ ክንድ። ይሄ ከሆነ በኋላ ተመልሰው ኃይል ለማሰባሰብ ወደ አለፋ ወደ ቋራ በዛ በጭጋ ያለውን ማሰባሰብ ጀመሩ። ራሳሊ ደግሞ በጎጃም በደጋ ምድር ማለት በጋይንት ደጋ ምድር የምንለው ከየት መሰለ ኮሶ ጌባታ የምትባላለች እዚህ ወገራ አውቃታለሁ። ከኮሶ ጌባታ እስከ ጋይንት ያለው ደጋ ምድር የሚባለው ግዛት እሱ ነው። ስሜን የሚባለው ደግሞ ከዚያ ምላሽ ወገራን ይዞ ያለው የስሜን የሚባለው ነው። በጣም ጥሩ። አላውቀው ነበር ይሄን ነገር። አዎ ደጋ ምድር ግዛት የሚባለው እኔም የተረዳሁት በኋላ መጣዋለሁ በአጼ ምኒልክ ጊዜ ደጃዝማች ተዋይ ጥልጋው ገዥ የደጋ ምድር ገዥ ተብለው የተሾሙት ከኮሶ ጌባታ እስከ ጋይንት ያለውን ክፍል ጠቅለው በአጼ ምኒልክ ደጃዝማች ተዋይ እንዴት እንደተሾሙ በኋላ አመጣዋለሁ። እኔም አሁን ይኸው ገረስ ገረስ አድርጌዋለሁ። እና በዚህ አደረጃጀት ላይ ባሉበት ራሳሊ ጎጃምን ደጋ ምድርን ከተው ሁለተኛ ዞር ጉራምባ ለመጠመጡ የጭልጋ ጀግኖችን በቴዎድሮስ መሪነት ውጊያው ግን በራስ እንግዳ ጦር አዛዥነት የታጀበ ነበረና ራሳሊ ሲያዋቸው እነዚህን የጭልጋ ጀግኖች የቴዎድሮስን እነዚህ ጦር ብሩቅ መነጽር አይተው እነዚህ ሚዜ እንዳንል በዙ ጦረኛ እንዳንል አነሱ ምኖች ናቸው ብለው ነው እንግዲህ ገመገሙ የሚባለው። እዛ በኋላ ያው ጦር መምዘዙ ሰይፍ መምዘዙ እንትኑ ጋሻ መከላከሉ ተጀመረና ያንን ራሳሊን ተከትሎ የመጣውን ጦር ያመሰግኑታል። ለምን አልሸሸም? ቃል ኪዳኑን ጠብቆ ለመዋጋት ሞክሯል። ግን እነዚህ ቅማንቶች ጋሻ ምክሾች ጦር ወርወራ በሴት የመምታት እንዲህ አሳይቶ እንዲህ አዙሮ የመምታት ስልቱን ልምምድ ስለነበራቸው ጨፈሩበት፣ ደበደቡት። ያን የመጣውን እዚያ በኋላ ራሳሊ ሁኔታውን አይተው ሰራዊታቸው ሲያልቅ ይህ የሰው ሳይሆን የእግዚአብሔር ጠብ ነው ብለው ትተው ሄዱ። ያው ተከታትሎ የኛ ሰራዊት ማይደር ማርያም ከምትባል ቦታ እንደያዛቸው ነው የሚጫወተው። አጤ ቴዎድሮስም ራሳሊ መሸሸታቸው እንዳዩ ቀሪውን ሰራዊታቸውን አጠናክረው ሹመት ሰጥተዋል። ሹመት ሲሰጡ አንድ የኛ አህት የሆኑ ተካ ይቼ የሚባሉ እንዲህ በዚህ የነበረው እንዲህ እሱ የለም አሁን ስንሸዋሸም የት ሄደ እያሉ ሲሉ ደክሞት ለካ ከቁጥቋጦ ስር ተኝቷ ደግሞ አንዱ አግኝቶ ይዞት ይመጣል። አንተ እንዴት እኛ ስንሸዋሸም እንዲህ ስትሆን ውለ አያጭዶ በትር ሰርተ ሰርተ ብለው ስላሏቸው ተካ ይቼ የሚባሉት አያጭዶ አይቼ የሚባል ስም ወጣላቸው። የአንጓሁ አካባቢ ሰው ናቸው። እሺ። አዎ አያጭዶ አይቼ ተባሉ እና እንደዛ ሆኖ ድሉ ተከናውኖ ተሸዋሽመው እዛ በኋላ ቀሪው የራስ ማኑ ድዳቱ ሰሜን ሆነው ባህረ ነጋሽ የሚባሉት ኤርትራን ጨምረው የሚገዙት የጎጥ መንግስት ድዳቱ ከዚህ ከኮሶርጌ ባታ ጀምሮ ወደዚህ አሁን ዛሬ ወልቃይት ጠገዴ ሁሉ ጎንደር ያለን የሚለው ሁሉ ምን ውሸቱን ነው? በዚያ በጎጥ መንግስት የነበረ ነው። አሁን ወደ ደጃቹ የአጼ ቴዎድሮስ ዘመቱና ውጊያው በመነገው ሐሙስ ነበር ይባላል። ሮብ እዚያ ሲደርሱ ቴዎድሮስ በበቅሎ ኑሯል፣ እግር መሪ ኑሯል፣ ድንኳን እዚህ ይተከል ሲላቸው እንዴት ለምን 8 ሰዓት ነበር አሉ። እንዴት ለምን እዚህ ይተከላል ሲሉ
እጥቆን አደረስ የማለት የደጃዝማቾ የከተማ ሲሉ ማን የነገውን ግጥሚያ ሳከሩ ወደው ጥፍሩ ሲገቡ ደጃዝባች ውየ ሱሪያል ታጠቁማሉ እንኳን ለነገው ውጊያ ሊሰለፉ አቡነ ሰላማ የተባሉትን ጣጣስ ግምጣዊ ይዘው እሳቸው ምድስ ሊያውጁ ኑሮ ታዲያ አገኙአቸው ያው ከተማው ለሉ ተቀበላቸው ምንም ውጊያ ሳይሆን ባህረ ነጋሽ ለነበሩ በባህር ዳር ብዙ የማሽን ውጤት ብዙ ወርቅ ብዙ ብር በዘበዙ ይባላል ከዚህ ድንገዛ ውስጥ አንድ ጋን መርፌ ተገኛሉ አሁን ይሄንን ድንገዛው የሚያካሄደው ጋን መርፌ ያለ እንዴት እናድርገው ሲላቸው እስቲ አምጣው ብሎ ቀድሞ በጠፍር እየተያዘ ጠላም እንደሚወርደው ያ ጋን መርፌ ሲቀርብ አይተው ደጃዝማች ይህ ነገር ለምንድን ነው ብለው ቢጠይቋቸው ለክፉ ለክፉ ጊዜ ብዬ ያልወልኩ ከነሱማ ምን ክፉ ቀን አለ ባሏቸው ይባላል እዛ በኋላ እሳቸውን አስረው ጳጳሱን እዛው መተው ጎንደር ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ብለው እንደነገሱ ነው እንግዲህ ሌሎች እዚያው ስሜን ነው የነገሱት የሚሉ አሉ እዛው ስሜንን ማንገሽ ያለማድረግ በማሰብ ነው ግን ጎንደር ነው የነገሱት አፈ ነገር አልበበናል እዚህ በኋላ የጎት መንግስታት አሁንም ቀጣዩ ወዘሮ ወርቂት የተባለች ጫፍ ላይ የሚገኙት የጎት መንግስት ስማቸውን ይጠራ እንጂ ቀደም ሲል 72 ዓመት ወይም 68 ነው የተገዛ የሚባልና በመካከሉ እየገዛ የሞተ የተሻረ አለ ማለት ይቻላል አሁን ወደ ወይዘሮ ወርቂት ወደ ወሎ ገሰገሱ ወሎ ገስግሰው የወርቂትን ሰራዊት ያደንቁታል የኛ ሰዎች ምችሉትን ተያል ተዋግተው ግን የኛ ሰራዊት አጥቅቶ የለመደ ስለሆነ እንደ ንፋስ ነው የሚገልበው ከማንቶች ሰልፍ እንደንትን ነው የሚበላሉና ያንን ጨርሰው አሁን ወደ ሸዋ ደግሞ ወደ ንጉሥ ኃይለ መለኮት ዘመቱ ንጉሥ ኃይለ መለኮት አንኮበር ነበር ከተማቸው ያው ሲሄዱና ያጼ ቴዎድሮስ ሰራዊት አንኮበር ሲደርስ ከሶስት ቀን በፊት ሞተው ከተማው አንኮበር ተቃጥሎ አገኙትና በዚያ ዙሪያ አዲስ አበባ ላይ ሄደው ድንኳን ተክለው እንግዲህ የንጉሥ ኃይለ መለኮት ከተማ አንኮበር ነው ሰሜን ሸዋ አዎ አዲስ አበባን የቆረቆሩት አጼ ቴዎድሮስ እንደሆኑ የተጻፈም በቃልም እናውቃለን ያው ግን እና አጼ ኃይለ ሥላሴ መሰሪ ናቸው ታሪኩን ወደ አሜሪካ ዞሩት እንጂ ቴዎድሮስ ናቸው የቆረቆሩት እዚያ ሆነው ዙሪያውን ቃኝተዋል የንጉሥ ኃይለ መለኮትስ ስልጣን ለማን ነበረ ሲሞቱ የተነገረ ሲባል ምኒልክ ለተባለ ወጣት ተብሎ ምኒልክ የት ይገኛል ሐረር ተብሎ ተፈልጎ ተይዞ መጥቶ የ18 ዓመት ወጣት ነበረ እዘውት ወደ ጎንደር እንደመጡ ሁሉ የተጻፈም በታሪክ ላይ አለ በዚያ ባጼ ቴዎድሮስ ታሪክ ላይ አለ አጼ ቴዎድሮስ ያነ ዙሪያ የሸዋ ያበጠውን መኳንት ነኝ ባይሆን ሁሉ እዘው እጅጁን ቆርጠው ሁለተኛ እንዲህ አይነት አመጽ እንዳይደረግ አድርገው በሰላሌ አድርገው በጎጃም ወደ ጎንደራቸው መጡ። ሲመጡ ግን የተነገረው ምንድን ነው? አጼ ቴዎድሮስ እንዴት ተዋረዱ? የሸዋን መኳንንት እጅ ነስተው ሄዱ ተብሎ ያው ከታሪካቸው ተጽፏል። እንደሰገዱ እጅ እንደነሱ አድርገው እጁን ቆርጠዋል ማለት ነው። አዎ ቅኔ ቅኔ ነው። እንደገና ወደ ጎጃም ገብተው ደግሞ እንደዚሁ ያበጠ ያበጠውን የሸፈተ የሸፈተውን ደግሞ እያስተካከሉ ሲመጡ ሞታ ቀራኒዮ ምነው አይታረስ በሬሳ ላይ የምጣው ከዚያ እስከዚህ ድረስ ተብለው ደግሞ በሬ አስመስለው ሬሳ ስንት ማላውቀው ነገር አለ። እሺ አዎ በሬ አስመስለው እንትኑ አጤ ቴዎድሮስ ታሪክ እኮ አለና መልካም የጣሰው የሚባሉ ናቸው። ቅድም በመግቢያው ያማረ ጣሰው አባት ያልኩት በጣም መጽሐፍ ማለት ነበር። እሳቸውን ቃል አንድ ጊዜ አንድ ቀን ብቻ ነው እንግዲህ እንዲህ ነገሩኝ እንጂ የኔታ ገሰሰ ብሩ የሚባሉም ደግሞ እንደዚሁ ያጫወቱኝ ስለሆነ ነው እንጂ መጽሐፍ ነበረበት የእሳቸው የመልካም የጣሰው
እንትን ከቤተሰብ እናገኛለን ብንል ዛሬ ማናገኘው ሆነ እና ወጣ ቀላኔውም እና አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ ዘር ያስመስለው ሬሳን አድርገው ወደ ጎንደር ገቡ። ጎጃሜ ደግሞ ደግማ አለቀሰች። በትግሬ ያላችሁ፣ በሸዋ ያላችሁ፣ በጎጃም ያላችሁ አንድ ግር በርበሬ መንቀል ተስሟችሁ በሉ እንዲያተኩሶ ለብልወ ይፍጃችሁ። በሳትም ያቃጥሉ ነበራሉ። እንዲህ ያስቸገራቸውን እልከኛውን በተያዘ ጊዜ በሳትም አቃጥለዋል ይባላል። በትግሬ ያላችሁ፣ በሸዋ ያላችሁ፣ በጎጃም ያላችሁ አንድ ግር በርበሬ መንቀል ተስሟችሁ በሉ እንዲያተኩሶ ለብልወ ይፍጃችሁ አለች እየተባለ ይነገር ነበረ። እንግዲህ የጀግኖች የቴዎድሮስ አነሳስና ደረጃ እዚህ ይደርሳል። የደጃዝማች ውሄሪ ልጅ ደጃዝማች ንጉሥ የሚባል ገልሞ የፈሪባላ ጠቅላይ ጦሮች ሰፈሩ ላይ እንትና ጎሹን እንደገደለው ከስሜን ሸፍቶ ይህን ስልት ለመጠቀም ዘዴ አድርጎ አመጸባቸው። አሁን የልጃላች ውሌን ይልጅ እንዲሁ ማል ሲባል ቴዎድሮስ ዘመቶ ወደዚያ ደባርቅ ዙሪያ ዘምተው ጦርነቱ ሲጀመር እነዚህ ድል የለመዱ ጀግኖች ቅማንቶች ሲያሳድዱት አውቆ ነው እንግዲህ አጋጥሞ የእሱ ጦር እንደተማረከ እንደሸሸ አድርጎ እሳቸውን ሊመታ ነው። ዛሬ የተባለውን የእህቱን ልጅ አስከተው አጠቅላይ ጦር ሰፈሩ ገስድ ሶስ ይመጣ። እሳቸው ደግሞ ያመኩን ይመለከቱ ነበር እንደ ደጃዝማች ጎሹ ማለት ነው። ሲመለከቱ ቤል የሚባል እንግሊዝ ቆንስላ ነበርና መጣ ይላቸውና ሽጉጥ መዞ ደጃዝማች ንጉሴን በፍጥነት ሩጦ እንዲመታቸው ገስግሶ የደረሰውን ግንባሩን አለው ያ እንግሊዛዊ። ያን እንግሊዝ ደግሞ እሱ የንጉሴ የእህት ልጅ አብሮ ለዚህ ድል የተመኙት ለሁለት ስለሆነ ያኛው ቀድሞ ሄዶ እንግሊዙ ሲመታው እንግሊዙን ደግሞ ጋረድ መታው። ቴዎድሮስ ደግሞ ጋረድን መታውና ድሉ በቴዎድሮስ ተደመደመ እንጂ ስሜን እንዲህ አይነት ሁለተኛ ዙር ግጥሚያ በፊትም ያለ ግጥሚያ ደጃችሁ ስለተያዙ ሁለተኛ ዙር ግጥሚያ ለማድረግ ተሞክሮ በአጼ ቴዎድሮስ እንደተደመደመ ነው። እና አጼ ቴዎድሮስ እንግዲህ በነራስ እንግዳ በነራ በላምበራስ ገርመ የፈሪባላ እነደጃዝማች ወርቅ ጓሉ፣ እነደጃዝማች ፀሐዩ፣ እነደጃዝማች አላዛር፣ እነደጃዝማች ጀንበሩ ሰባት ደጃዝማቾች ብለውኛል። ቢትወደድ ዋሴ ደግሞ የደጃዝማች ቢትዋ ዋሴ አባት ማለት ናቸው። እነዚህ ሁሉ ጀግኖች እንደነበሩና ያው የአጼ ቴዎድሮስ አነሳስና ለስልጣን መብቃት ይህን ይመስላል። እዚህ በኋላ ያው በጊዜው የነበረው የተማረ ክፍል ማን ነው? ቤተ ክህነቱ ነው። የቤተ ክህነት እኛ ከአንድ ሶስተኛ መንግስት ጻድቅ ከምንላቸው ከአቡነ ተክለ ሃይማኖት ጀምሮ አንድ ሶስተኛ መንግስት የሀገሪቱን ገቢና የሀገሪቱን የሚያስተዳድረው አንድ ሶስተኛ መንግስቱ ነው የሚሰራው ቤተ ክህነት ስለነበረ እኒህን ሰውዬ በቃ ቴዎድሮስን ሊያሰራቸው አልቻለም። አጼ ቴዎድሮስን ምን ነበረ ማያሰሯቸው? በምን በምን ምክንያት ነው? አጼ ቴዎድሮስ ተራማጅ ናቸው። ከጊዜ አሁን እንኳን ገና ያልደረስንበትን የሚያስቡ ሰው ነበሩ። የማሽን ውጤት የሚመኙ ፋብሪካን የሚመኙ ሰው ነበሩ። ይሄ ቤተ ክህነት ደግሞ ጎታቸው በሃይማኖት ነው መንገስ ያለብህ በሃይማኖት ነው መቁረብ ያለብህ እያሉ በቁርባን ሁሉ ሊገሏቸው እንዴት እንዳደረጉ በታሪካቸው ውስጥ ተጽፏል። እና
አጼ ቴዎድሮስ ተራማጅ ናቸው። ኋላ የላሊበላ ነገስታት እንደገና ደግሞ ከኛ አባቶች ከቅማንቶችም የታየ ፍራት አለ። መንፈሳዊ መሪው ነው አገር የሚመራ እና መንፈሳዊ መሪ ሆነ ነው የሚሏቸው። አጼ ቴዎድሮስ ደግሞ ተራማጅ ናቸው። እና በዚህ በዚህ ነው የሚቀረኑት። ይሄ መንፈሳዊ አመራር የሚባለውን ደግሞ መተንተን ይቻላል። የቅማንቶቹ ሃይማኖት መስዋዕት አይደል? መጽሐፍ ቅዱስ ላይ ብናየው እዚያ እዚህ ቀደም በተናገርኩት ተናግሬ ያለሁ ይመስለኛል። አዎ አዎ፣ መስዋዕት አይደል ነው። ቃየንና የአዳም ልጆች ቃየንና አቤል ለእግዚአብሔር የሚችሉትን መስዋዕት አቅርበው እግዚአብሔር አምላክ ወደ አቤል መስዋዕት እንደተመለከተና ከዚያ ይዞ ይሄ አባታችን ኖህም ቢሆኑ አብርሃም፣ ይስሐቅ፣ ያዕቆብ ከአማልክት ጻድቅ ምንድነው ሁሉ በመስዋዕት አቤል ለሙሴ ታቦተ ሕጉን አሰርቱን ትእዛዛት እስከሰጠ ድረስ የነበረው መስዋዕት አቤል ነው። እንግዲህ እዚያ በኋላ ለሙሴ በሲና ተራራ የሰጠውን ታቦተ ሕጉን ብዙ ደግሞ ሕገ ኦሪት ተባለ። የጌታ ኢየሱስ መወለድ ደግሞ መምጣት ደግሞ ሕገ ወንጌል ተባለ እና የአባቶቻችን የቅማንቶች ሃይማኖት ትልቅ መሰረት ያለው ያም ከአቤል የጀመረ ማለት ነው። ይሄ እንግዲህ ኦርቶዶክስ ክርስትናን ለማስፋፋት የሚንቀሳቀሰው ይሄን መሰረት ሕገ ልቡና ወይም ሕገ አበው ብለን የምንሄደውን ስን አባቶቻችን አስመርኩዘው ሲከራከሩ አይወዷቸው ይሸሹ ነበረ። ምክንያቱም ያ የቅማንት ሃይማኖት ነው የሚሉት ግን የዓለም ሃይማኖት ነው። ዓለም ነው የተከተለው ጣዖት አምላኪ ካልሆነ በስተቀር ወይም በዱር በገደል የሚያመልክ ካልሆነ ሃይማኖት አለኝ ባይ ሁሉ መስዋዕት አቤል ነው መሰረቱ። እንደገና ደግሞ ለሙሴ የተሰጠው ሕገ ኦሪቱ ነው መሰረቱ። እንደገና ጌታ ኢየሱስ መጥቶ ደግሞ የሰጠው አዲስ ስርዓት ይሄ ነው እና አጼ ቴዎድሮስ ያው የተመሩት ተራማጅ የሆነ በሃይማኖት ብቻ ሳይሆን የተሻሻለ ከነጮች የሚሰሙትን የሚያዩትን የማሽን ውጤት ይፈልጉ ነበረ። በዚያ እነዚህ ደግሞ የሃይማኖት ሰዎች ኦርቶዶክሶች በዚህ በሃይማኖት እያሉ ያው እንዲያውም ቁረብ ብለው በቁርባን ቀን መስዋዕት አድርገው ሊያቀምሷቸው ሊገሏቸው ሲሉ ያው ጠቋሚ ጠቁሟቸው እንደ ዳኑ ነው። እና አጼ ቴዎድሮስ ከዚህ በኋላ የቤተ ክህነቱም የምኑም ተጽዕኖ ከዚያ ሲሉ ደግሞ እንግሊዝ ቆንስሎች ጋራ ማሰር ምናምን አመጡ። ከዚያ እንግሊዞችም መራ ሁሉ ልከውላቸው ነበረ። ያው አስተርጓሚ አበላሽቶ በደስታ ተቀብለው ያስተናገዱትን አግሮ ግን እንዲህ የሚል ንቀት አለበት ከጽሁፉ ብሎ አሳሳታቸውና መልእክተኞችን ሁሉ ይዘው አሰሩ። እዚያ በኋላ አባ ብዝብዝ ካሳ የሚባል በኋላ በትግሬ አባ ብዝብዝ ካሳ እየተባለ ይሄኛው መጀሳ ካሳ ያኛው አባ ብዝብዝ ካሳ የሚባል በኋላ አጼ ቴዎድሮስ የሆነው አጼ ዮሐንስ የተባለው አባ ብዝብዝ ካሳ ነበር የሚባል። ይሄኛው የጎንደሩ ቴዎድሮስ መጀሳው ካሳ ያኛው ደግሞ አባ ብዝብዝ ካሳ። አሁን ያንን ትግሮች እንግዲህ ማነው ኤርትራ ማነው ሱዳን ሲገዙ የነበሩ እንግሊዞች በሰላማዊ መንገድ እናሸንፋለን ብለን መራ ብንልክ እንዲህ ብሎ ቆንስላዎችን አሰረ በፊት። አሁን ደግሞ የሄዱትን እንግዶች ካሰረ ኃይል መጠቀም አለብን ብለው በጀነራል ናፒየር መሪነት ጦር ሲያዙ በትግሬ በኩል መንገድ እመራለሁ ብሎ ዮሐንስ ነው አባ ብዝብዝ ካሳ ነው መርቶ መቅደላ ላይ እንዲገደሉ የተደረገው። እንግዲህ እንደዛ ነው። ሱዳን የነበረ ነው ጦሩ፣ የእንግሊዝ ጦር በሱዳን በኩል በትግራይ በኩል በአባ ብዝብዝ ካሳ በኩል የመጣ ነው። አንዳንዶቹ ከህንድ ነው ተሻግሮ በህንድ ውቅያኖስ በኩል ተሻግሮ የመጣ በመርከብ ይላሉ። አይደለም፣ የሱዳን ቅኝ ገዥ እኮ ነው እንግሊዝ። አዎ፣ አይ በዛኛው ከተደዋውለው ከህንድ
ምንድን ነው አጎዋ ነው ጎዋ የሚባል ቦታ ህንድ የሆነ ወደ ህንድ ውቅያኖስ ጫፍ ላይ ያለች ደሴት ላይ የነበረ ወታደር በዚህ በአፋር በኩል ቆርጦ መጥቶ ነው ይባላል። እንደገና ደግሞ ሊሆን ይችላል ህንድም የእሱ ግዛት ስለነበረ የሁለቱ አሻሚም ላይሆን ይችላል። ሱዳንም አነቃነቀ ቢባል ከህንድም ብንል የአጼ ቴዎድሮስ ታሪክ ይህን ይመስላል። ያን ጊዜ እንትን መቅደላ ላይ አጼ ቴዎድሮስ ራሱን ሲያጠፋ ምንድን ነው እንግሊዞቹ ምንድን ነው ያደረጉት? ምንድን ነው ያሉት እንግሊዞቹ? አጼ ቴዎድሮስ ራሱን ሲያጠፋ ወይም ያው እንግዲህ በእጃቸው የሚማርኩት አላገኝም፣ ራሱን አጠፋ። ሲያጠፋ አገሪቱን የሚረከብ በአደራ የሚጠብቅ ሰው አሉና በዚህ በወልቃይት ደጃዝማች ጥሶ ጎበዝ የሚባል ምሽቱ ቅማንት ናት። ደጃዝማች ጭሶ ጎበዝ ጥምሶ ጎበዝ የሚሳ ጥሶ ጎበዝ ይባላል። ይህንን የአደራ መንግስት ተረከብ ሲባል ይዞ ያስሩኛል ብሎ ፈርቶ ሸሸ። ሲሸሽ አገው ንጉሴ የተባሉትን ደጃዝማች ያጎስ አገው ንጉሴን እንደዚሁ የአደራ መንግስት አደራ ሰጥቷቸው እሳቸው አጼ ተክለ ጊዮርጊስ ተብለው ራሳቸውን አነገሱ። ተክለ ጊዮርጊስ 3 ዓመት ገዝተዋል። የሰቆጣ አገው ናቸው። የሰቆጣ አገው ናቸው። 3 ዓመት ገዝተዋል። አጼ ዮሐንስ ተነስቶ እሳቸውን ገደለ። የሁለቱም ግዛት የእንግሊዝ ነበረ እንደነበረ ነው። ወደ አጼነት መጣ። እስኪ ከዚህ ወጣ እንበልና እርሶስ እንግዲህ በልጅነትዎስ እንትን ሲሉ ቋንቋው በደንብ ይነገር ነበር አካባቢው በደንብ? አዎ እንግዲህ ባስጅሎል ሻርኩራ የሚባሉ አካባቢዎች አሉ። ሳቤራ ውስጥ አማርኛ ማያውቁ እናቴም ራሷ አማርኛ ልጇ ነው የተወለደችው አማርኛ አታውቅም። የቆየ ነው አማርኛ ከኛ በኋላ ነው የሰረቀ ተስፋፋ እንጂ በራሱ በቅማንተኛ ቋንቋ ነበር ሁሉ የሚከናወነው። እንደዛ ከሆነ ያው የአፍ መፍቻ ቋንቋ ከሆነ የሚዘፈኑ ዘፈኖች፣ ግጥሞች ይኖራሉ እና እንደ ያስታውሱታል። የእኛ ሰዎች እኮ የግጥምም የነገር ሰዎች አይደሉም። ማረስ፣ ማረም፣ ማጨድ የሚናገሩት ቋንቋ ሁሉ ቅንነት ያለው ነው። እንግዲህ ዘፈንም ሲዘፈን አማርኛ ላይ ነው እንግዲህ እኛ የደረስነው። በቅማንተኛው ብዙ የለውም። የጸሎት ሰዎች ናቸው። እግዚአብሔርን ነው የሚያመልኩ። ብዙ ግጥምም ብዙ ነገርም የላቸውም። ቅኖች ናቸው እና ይህን የመሳሰለ ነው። መልካሚ እሱ ማን ናቸው? አምባዬ ደመቀ የተባሉ ጨንጫቸ ትልቅ ሰው ከሆነ ጓደኛቸው ጋር እየተጫወቱ ሲሄዱ በኋላ በኋላ እየተከተልኩ አንድ ነገር ሲናገሩ ሰማሁ። ያ ምንድን ነው? እገሌ ጋቢ ይሪ ድረስ ተነሽ ጋር ብለው ተናገሩ። የገሌ ነገር ለሰው ለእግዚአብሔር ያልተመቸ ነው ማለት ነው። እና እግዚአብሔርን በጣም ነው የሚወዱት፣ እዚያ የሚያከብሩት፣ የሚያመልኩት እና ብዙም በስድብም በምንም ይሁን ብዙ ተመልሼ ልዳስሰው እችላለሁ እንጂ ብዙ ነገር የላቸውም። ቅመም ናቸው። እንደገና የቅማንት ልጅ እንዲማር ደግሞ አይወዱም። ለምንድን ነው ስንላቸው ከተማረ ጠንቋይ ይሆናል፣ ዳኛ ይሆናል፣ ፍርድ ያዛባል በጉቦ ነጋዴ ይሆናል፣ አተርፍ ሲል አንዱን ከአንዱ ይደባልቃል በማለት የሚያምኑ ቅዱሳን ነው የነበሩ። አምልኮት ብቻ እየፈጸሙ ያው በማረስ ለኑሮ የሚሆነውን ነገር በመስራት ብቻ የሚኖሩ ትሁት ህዝቦች ነበሩ ማለት ነው። አዎ፣ አለቃ ታዬ መጽሐፍም ይህንኑ ያረጋግጥልሃልም። አሁን ጎንደርን ስንቃኘው እስልምና ክርስትና ሃይማኖት ነው እንጂ የመጣ ሰው አልመጣም። ህዝቡ እያጠመቀን አማራ ያደረግ ነው። በአርማጭሆ አማራ ነኝ አለ። በለሳ ያገው ደግሞ አማራ ነኝ አለ። ደንቢያ እንኳ እንዲያው የንጹህ ቅማንት የነ ወንበር ቸንከር ተክለ ሃይማኖት አገር
እንደዚሁ ለጥቅም ሲል ራሱን ለውጦ ያው አሁን በወገኑ ላይ ተኩስና እየተላከ የሁሉ ፍዳ መከራ የመጣው የገዛ ወንድሙ ነው። አማራኩ ወገናችን ነው። እኛ አማራ ጋር ልንጣላ አይደለም። ማንነታችን የአባቶቻችን ታሪክ አይጠፋ ነው ብለን ነው እንጂ እኛ ከአማራ ጋር ነገር ልንገጥም አይደለም። አማራ ወገናችን ነው። ማንነታችን እንዳይጠፋ ብለን ነው። ጎንደር እስልምና ክርስትና ሃይማኖት መጣ እንጂ ሰው አልመጣም። እዚሁ ነው ያሰለምነው፣ እዚሁ ነው ያጠመቅነው፣ ክርስቲያን ያደረግነው እና የገዛ ወገናችን ነው። ቅድም እንደ አነበብኩልህ በአንድ ቀን ለምሳሌ አለሙ የምንለውን ሰው ብርሃኑ የምንለውን ሰው በአማርኛም በእኛም ቋንቋ ምዝገኔ ወይም እገሌ የምንለውን ሰው በአንዲት ቀን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አነ አቀምቀ ከካህኑ ወልደ ማርያም ይኩን ስምከ ወልደ ገላውዴዎስ ቢለው እስላም ገብረ ስላሴ ገብረ ማርያም የሚለውን የሚያውቅ እንጂ ገላውዴዎስ ሰማይቱን ስልማ አረ ስላላ ብላቸው የምችለውን ስም ስጡኝ አለ ይባላል። አረ ስላ እንግዲህ ገላውዴዎስ የሚባለውን የሰማይቱ ስም አያውቅም። ወልደ ገብርኤል፣ ወልደ ጊዮርጊስ፣ ገብረ ስላሴ ቢሉት እንኳ በቅርብ ያውቃል። እሺ፣ አስገድደው ሲያስጠምቁ እንዲህ እየተደረገ በአንድ ቀን ነው። ይጎልያ የሚባል ብዙ አባት ትሰማ የሆነ ይጎልያ፣ ይጎልያ ማለት ጌታ የሰጠኝ ማለት ነው። ፍዝሊያ ጌታ አውጥቶ ሰጠኝ እየተባለ በቅማንተኛ ቋንቋ የሚጠራውን ሰው በአንድ ቀን ለውጠን ወልደ ማርያም ገብረ ማርያም ብለን የመስራት ስራ ነው። እንግዲህ ሚና የተጫወተው ክርስትና ጌታ ኢየሱስ የሰጠው አመራር ጥሩ ቢሆንም ሰዎች አወላግደው ለጥቅማቸው አድርገው ስለሰሩበት ብዙ በደል ክርስቲያን ነኝ ባዩ ጮሌ ስለሆነ በጮሌነት በደለኛ በደለኛ ወታደር በደለኛ ነገር ግን ባላገር ይካስ ተብሎ የሁሉ በደል የደረሰው በዛ ነው። አሁንም በዘመናችን ከቋራ አንስቶ ውጣ ተብሎ ቅማንት ኢትዮጵያዊ ዜጋ መሆን ነፍጎት ይሄ ሲደረግ የቅማንት ደም ጠብታ እኮ ተህገ መንግስቱ ላይ ያለበት በእኛ ጥንት ብዕር ሆኖ በእኛ ደም ቀለም ሆኖ የተጻፈ መንግስት የለ ብሎ ብሎት እንዲያውም በኋላ ያው እንዴት እንዳዘመተ እንግዲህ ከኔ ይልቅ እናንተ ስለምታውቁት እኔ ምን እናገራለሁ። ተው ማለት መንግስቱን ማጥናት ህግ ማስከበር ሲገባ እንደገና ያው ጦር አሰባስበው ነገዱ በዚህ ህዝብ ላይ። ዛሬ ደግሞ እንደገና እንደ ወንጀለኛ ደግሞ እየሰበሰቡ ያስሯቸዋል፣ ያው ያንገላቷቸዋል። ወቅቱም አስቸገረ። መንግስቱም በየክልሉ ያለው መንግስት ሌባ ሆነ። እሱ እንደፈለገ ይፈርዳል፣ እሱ ይገላል፣ ሌላውን ያስራል። እንደዛ ሆነና ዝሮ ዝሮ እግዚአብሔር እንደ ሰው አይደለም፣ ዋጋውን ስለሚከፍል አይቀርም። ለጊዜው መጨነቃችን አይቀርም፣ መስዋዕትነት መክፈላችን ደግሞ ተገቢ ነው። ምክንያቱም መጥፋት የለበትም። ይሄን የመሰለ ህዝብ የኢትዮጵያ ትልቅ ቅርስ ነው። እንዲያው በሃይማኖቱ እንኳን ብንሄድ ሃይማኖቱ እንግዲህ ሲሰብኩ ሰዎቹ ሲያስተምሩ ይሄ ክርስትናው ሶስት ደረጃዎችን አልፎ እዚህ እንደደረሰ እና አሁን ሶስተኛው ደረጃ ላይ እንዳለ ነው። ቅድም እንዳሉት ህገ ልቦና አለ፣ ህገ ኦሪቱ አለ፣ ህገ ወንጌል አለ እና የኢትዮጵያ ታሪክ በዚህ በሶስቱ ህግጋት ተብሎ ሲነሳ የህገ ልቦናው ክፍል በጣም ሻሎ ነው። በጣም በቃ የሆነ ምንም የሚያነሱት የለም። በዚህ ጊዜ ዮቶር ብለው ነካ አድርገው ብቻ ነው የሚያልፉት እንጂ እዚሁ የቅማንት ህዝብ እስካሁን ይዞት እንዳለ ሁሉ መናገር አይፈልጉም። የጎንደር ደብተሮች የቀመሩት ነገር መጽሐፍ ቅዱስ ላይ የተመለከት ይችላለ። ሞአብ የሚባል ሀገር አለ። አዎ፣ ሞአባውያን የሚባሉ ሰዶሞ ገሞራ በእሳት እግዚአብሔር አምላክ ሊያጠፋት ሲል እግዚአብሔር መልአክ ልኮ ሎጥ የተባለውን ደገኛ ሰው እንዲወጣ አደረገ። ሚስቱ ዙራ በማያቷ ሐውልት ሆነ ይችላል መጽሐፍ ቅዱስ ላይ ነው ያለ። ልጆቹን ይዞ ሎጥ በተራራ ሲኖር ልጆቹ ያው ቆነጁ፣ እንደገና ዘርም ስላስፈለጋቸው እነዚህ ልጆች ምን አረጓ የሚያሰክር ነገር አባታቸው አጠጥተው
ከአባታቸው ጸነሱ ተራ በተራ መጽሐፍ ቅዱስ ይነግረናል። አዎ እነዚህ ሙአባውያን በዛ ተራብተው ሲኖሩ አንደኛ ያው ዘር በዛ ከአባታቸው ስለተወለዱ ስለወለዱ በአካባቢው ይናቃሉ ማለት ነው። እንደገና ምን አደረጉ? ኢያሱ ወልደ ነዌ ከነአንን ህዝብ እስራኤል መርቶ ገብቶ ኢያሱ ወልደ ነዌ በከነአን ዙሪያ ኢያቢሳውያን፣ ኤዋውያን፣ ፌርዛውያን፣ አሞራውያን ይላል ያንን ዙሪያ ለአስራሁለት ነገድ እስራኤል ማለት አንዱ ሌዊ ዘማሪ ቢሆንም ለአስራ አንዱ ሲያከፋፍል የሙአብን መሬትም ሊያከፋፍል ሲል እነዚህ የሙአብ ሰዎች ሄደው የተቀዳደደ ጨርቅ ለብሰው አሮጌ ጫማ አድርገው የሻገተ ቂጣ ምግብ ይዘው መጣና ሀገራችን ለማዳን ለአንተ አቤቱታ ለማቅረብ ነው ሲሉት ምህረት አደረገ ኢያሱ። በማግስቱ ያንን ሙአብን ዋልካ ሊያሰፍር ሊያከፋፍል ሲል ቃል ገብተህልናል አሉት። እንግዲህ ለእግዚአብሔር ቃል የገባው መከበር ስላለበት አታልላችሁኛልና እነዚህ ህዝቦች አታለውኛል። በከተማ ዙሪያ አሁን ኤዋውያን፣ ፌርዛውያን፣ ከናናውያን፣ ሞዓባውያን የሚለውን ሁሉ ያን አከፋፍሎ የለ? ከተማ እንግዲህ የዛን ጊዜ በአጥር በአጥር ያ ማለት ኤዋውያን፣ ፌርዛውያን፣ ከናናውያን የሚለው የቆላ ድባ ሰዎች፣ የአይከል ሰዎች፣ የጎንደር ሰዎች እንደማለት ነው። የባህር ዳር ሰዎች እንደማለት ነው። እና በዚህ ዙሪያ ሳራጫ ድሃ ቀጅ እንጨት ለቃሚ ሆነው ይሰሩ ብሎ የመሬት እያንዳንዱ ሲያገኝ የሚሰጠው አገልግሎት አለ። እና በዚህ መልክ ያገልግሉ ብሎ እንደ አዘዘ መጽሐፍ ቅዱስ ላይ ተቀምጧል። ስለዚህ የጎንደር ደባክር ትናንትና ጥምቀተ ክርስትና ከቅማንትነት ተቀብለው የቤተ ክህነት ትምህርት ተማርን ብለው የሚተበትቡት ተንኮል ብዙ ስለነበረ ቅማንት ከየት መጣሉ ለማዋረድ ከሙአብ እንግዲህ አንዱ ከቤተሰቡ የተወላለደ ለማለት ነው። እንደገና ደግሞ እንጨት ለቃሚ እንጨት የሚሉን እኮ ያንን ከዚያ ነው የመጡት ይላል። አለቃታ የመጽሐፍ ላይ ይነግርሃል። ተመልከተው፣ ውሸት ነው። ቅማንቶች ጎንደሮች ብቻ እንጂ ሌላ ቦታ ስሪት የላቸውም ብለው የጻፉት አለቃታ ከዚህ ተነስተው ነው። ደባትር ግን እንደዚህ አድርገው ለማዋረድ ቅማንቶችን እነዚህን የህገ ልቡና ሰዎች መከበር የሚገባቸውን እንጨት ለቃሚ ውሃ ቀጅ ብለው ቅማንት እንጨት ጎራ እያሉ ምን የሚገኘው በዚህ መልክ ነው ለማለት ያስደፍራል። እውነት ነው። አሁን ማስረጃዎችም እኮ አሉ። አሁን ይሄ ቅማንት እዚህ እንደኖረ የሚያሳየው የኖህም ሚስት አይከል ጭልጋ መቀበሯ መቃብሯ እዛ መኖሩ ይሄ አሁን ከጥፋት ውሃጀም በኋላ እዚሁ እንደኖሩ የሚያሳይ ነው እንጂ ከሌላ ቦታ ቢመጡ የአይከል መቃብር የት ይሁን የት ይሁን ማን ሊነግራቸው ይችላል? እንዴት ሊያውቁት ይችላል? አባታችን ይሁን ጎንደር ነው የተቀበሩት ነው አቶ ንዳን ይዘ ማነጋገር ይችላል። ሌላው አሁን ይገርማል፣ በዓለም ላይ የአባታችን ነው መቃብር ጎንደር፣ የእናታችን የምን አይከል መቃብር አይከል በምንል ጊዜ እስካሁን የለም። መካከለኛው ምስራቅ ነው የለም፣ አውሮፓ ነው የለም፣ አፍሪካ እንዲካለ ነው ብሎ የተከራከረን የለም። በአመኔታ የተቀበለው ህዝቡ ቀድሞ ሲጀመር ግን አይከል የጃጨቡድ የተባሉት ቆርቁረዋት አይከልን ወደ ጥልያን ገብቶ ይዟት ቆየ። ከጥልያን የአጼ ኃይለ ሥላሴ መንግስት ተረክቦ አውራጃ ሲል ሲጻፍ ምን ይባላል መሰለ ለትግራይ አውራጃ ግዛት ጽሕፈት ቤት እምን አይከል እናታችን አይከል ማለት ነው። እንደዛ ነበር የሚጻፈው። አዎ፣ ለጭልጋ አውራጃ ግዛት ፖሊስ ጽሕፈት ቤት እምን አይከል እናታችን አይከል ተብሎ በኋላ ያን የጸሎት ቦታ በ1950 ምናምን አካባቢ አንዲት እንዳገላ የምትባል ጋይንቴ ዛሬ ያደረባት ፊቷን በጥላት ቀብታ በየመንገዱ ቡና ታፈላ ነበረች።
يا تسيت وقت عجراوة صلوت بوتا كمان كت صلوت بوتا بري يردو من يصلي وبت بوتا لي بنا فلاج النوم بر مولونا النوم بر ما شيء جال مديه سوانا بارو بوتا ون ملارك سبلاش شون مرتش كتاو أرك سؤال ليش بلو لك أكو كذا بوا لي بنا ما في عهون من ميت يأكل يتوالى كل يتوالى ما تبقى يا جرجوس كلام تنا نيا سناو كتشاتيو ما نمن سكران لر ميدال ميدال بجباكر كسماء من قبل أي كنت ولا كان عندي أقدامش جمهور بنا يفلج يزار لمس منا من لمسة في طوال ثلاث كمتا عند كاريا لين دا عقل جلي لين جري زار مزور ما ينبرج وتاج على بنا بالتفلا أركس تجبره بنا يودم كمان كذي بره ما نتاجو ينسون هاي ما نس مكتل بنا أي تطان ينسجارة ما ينسون كارت ما دل ما لي كمان إن إسوانا بارو بوتاون مكدس يجباتو لسوا لكوساتو وجابوها لا بالزاري هون هلو نوجروا هلو نتاوو كوساوات يهدو يا بنا متلطاك بنا متلطاك بوها لا يجنبوت لبيتا تسلا نفرو بلتن تسلا ندمن النسا وين يفلسطا مارا يفلسطا بالوانا كورس النالكا تسلا ندمن النسا ومسا عادل دو يعني እንዲህ ይሄንን አሁን እንድናይከብን መነሻ ከኛ ይልቅ ሌላውን አስቀድሞ ለጥንታው አጃ ድጋፍ ጽፈት እንድናይከል እናታችን አይከል ይያለ ሲጻፍ የነበረ ሰነዱ አሁን ቢደረደር በሙሉ አልተቀደደም በእና ደጃዝማች ገሌ ለነ ደጃዝማች ገሌ ሲሰራ ነበር እንድናይከል እየተባለ ነው የሚጻፈው እና በጣም የሚገርም ታሪክ ነው የነገሩን እንትን መጻፈ ግንዘት ላይ ማላ አሉኝ ይሄ ነገር እኮ ግንዘት ላይ ምን አይከሚለው አዎ እንትን በመቃብር ጊዜ የገሪያ አምላክ ማህሮይ ማህረነ አዳም መገሌ ማህሮይ ማህረነ በሚለው ላይ ምን አይከለም ትነሳለች አዎ አባታችን ነው ምስላታ ያ የማን መሰለች የመጻፍ ቅዱስ ላይ አባታችን ነው ሲያምን ካምን ያፌትን ካም ከሚል እኮ ነው ክማንት ተብሎ ክማንት የተባለ እና ይሄ አፍሪካ በሙሉ ከባቢሎን ከኢራን ከኢራቅ ጀምሮ ግብጽን ይዞ ያለው ሰፋሪን ቻድን በለው ሱዳንን በለው ሱዳን ሃም ይላል እና ክመንታ ክመንት የተባለው እኮ ከካም መጠሪያ ነው እዛ ደግሞ እንግዲህ አጤሚልክን እና ያ ዮሐንስን የሃይማኖት ማወጅ በሚመለከት እንደዚሁ በቀጣይ መነጋገር እንችላለን። እሺ ማውቀው ይሄን ይሄን የመካከለ ነው አመሰግናለሁ። በጣም ብዙ ነገር ነው የነገሩኝ ተደብቆ ቆይቶ ብዙ ነገራችን በጣም ነው ማመሰግነው እግዚአብሔር ይስጥልኝ። ሌላ ቀን እንግዲህ ከአቆም ነው በተለይ አጼ ቴዎድሮስ ከቆመ ጀምሮ ከራስካስ በዝዝካሳ ጀምረን እስከ ኃይለ ሥላሴ ያለውን ከቅማንት ህዝብ ታሪክ ጋር ያገናኘን እንዲሁ ሌላ ቀን ደግሞ እንነጋገራለን። Yeah.
It's a cross.